ማለት ነው እስካሁን እየለፋ ያለው ምን ላይ ነው ጭኝ ጫ ለካ ሰዎች አይደሉ that was not my place convinced that አንኩም ብቻ ጌታ ተናገረኝ ከዛ i heard ያው audible voice i would say ድምጽ ሰማሁ ምን የሚል ድምጽ ባይብል ላይ ነጭ ባይብል ላይ ጽፌዋለሁ ይሄ ከጉዳት የመነጨ እኮ ነው ማውራቸው ብዙ ጥቅስ ይፈልጋላችሁ እስኪ ወቴ ላካፍላችሁ ይሄ ላዘንብባችሁ እኮ ይችላልው ግን ይሄ ነው የሚጠቅማቸው ከዛ ጌታ ተናገረኝ ጌታ ይናገራል በለው አጠገብ ያለው ነው ከጥቅስ ያለፈ ነገር ይናገራል በዝግ ማቪያስቶ ፕራቬንታ ላሽ ታክራቮንዳ don't be offended ምን አለኝ ጌታ your blessing is in your gift አለኝ ነጋዴ ሊሆን ዩኒቨርሲቲ ገብቼ ሰቃቀየው ላሳያቸው እንኮ ነው ገብቷቸዋል ላሳያቸው የሚለው እኮ ችግር ስለሚ ግን በቃ መጣብኝ ደግሞ እኔ በቃ ትምህርት ወድ ነበር እንትን ለማድረግ ብዬ አይደለም ከዛ ጌታ ምን አለኝ your blessing is in your gift I heard a voice and I write it ጻፍኩት በረከት ያለው በስጦትና ስጦታ የኔ መናገር ነው መፈወስ ነው ሙትቻ የሆነ መንፈስ ይወድ መዝራት ነው I just like to stir up the gift በቃኝ አለውን ሰው እንደገና ይወድ መዝራት ነው እስኪ እግዚአብሔር መንፈስ በኔ ላይ ነው በሉላችሁ በደን ሙትቻ በቃኝ የሚለውን ሰው ካገናኛችሁ ኢቫኩር ላቪኒያ ከለኮስኩት ከዛ በኋላ ስቼ ነበር ነው የሚለው ገብታችኋል በቃኝ ዞን ውስጥ የነበረውን ሰውዬ በብቃት መጨረስ አለብኝ ሰይፌት አለ ይላል በቃ እየሰማችሁ ነው and i said okay አልኩና no business no university and i said global faith mission ministry ከዛ ነው የተወለደው እየሰማችሁ ነው and the rest is history sometimes out of offense if you handle it properly መልካም ነገር ይወጣል እየሰማችሁ ነው ብዙ አልነገረኝም ግን እመኑኝ በቃኝ ውስጥ ገብቶ ያቃል ይሰው ከልቤ ነው ማለት sometimes it's not easy ለእግዚአብሔር ሰዎች አማካሪ ጓደኛ ስለሌላቸው እዚህ ሰዓት ስለሚያርጉ አይመስል sometimes there are moments that we cry ለምን አትወኝ ምን ልበታይ አልነገረኝም you can ask his wife ባለቤቱን መጠየቅ ይችላላችሁ ለምን እኔ የምን ልበታይ ማለት እንዲሁም ደግሞ አንድ ጊዜ እንደዚህ ሆነና በጣም እኔ በቃ ከንቱን ጠብቆ መጣና በቃ ከዚህ በኋላ እኔ አልኩኝ ምክንያቱም ይሁን ከቤተ ክርስቲያን የሚመጣ ገንዘብ sometimes በጣም አደገኛ ነው እየሰማችሁ do you want me to talk ማ ፍሪ ኢንቲሚቲ ከዛ አስራታችን እየሰጠን መባችን እየሰጠን እኛ እኮ ባንሰጥ ቤት ክራይ መክፈል አይችልም መኪናውን መንዳ ላሳያቸው እንደገና መጣብኝ ምክንያቱም ለእኝነቱ አለችብኛው እሱ አልዳነችም ያው ቀስ ያሪሽ ምንድነው ከነታሽ እኔ መለመን መጠየቅ መለማመጥ እንግዲህ አልፈጠረብኝ እና እሷ ስለምታስቸግረኝ በቃኝ ብዬ ከቲና ጋር ሶፋችን ላይ ቁጭ ብለን እንደዚህ ነው ያሉት አሁን እሺ ወደ እኔ ጌታ ከኔ ጋር ነው አይደል ያለው ምንም ከ እንደው አይ ዶንት ዋና ኮሌክት ኤ ፔቼክ ሚል በቃ ከዚህ በኋላ እንደውም እኔ በቃ ያገለግለዋለሁ ግን ብዬ እንደገና መጣብኝ ጉዳት ነው እኮ ኦፌንስ በተለያየ ቅርጽ መልክ ነው የሚመጣው የሚገርማችሁ እኔ ባራክ ኦባማ አሰናክሎኝ አያውቅም ባራክ ኦባማ አሰናከለኝ የሚል ሰው ትንሽ መጽሐፍ ራሱ ሞጋ ከጎን ይወጣል ማለት ራስ ራስ አጠገብ ያለ ሰው ነው መጽሐፍ ሲናገር እንጀራዬን የበላ ተረከዝም ምን እኔ በላ ያበላው ያጠጣው ያለበስከው የተንከባከበው ያፋፋው ያደረስከው ሾክ ይሰጣል እሱ ይጎዳል ገብቷችሁ it hurts you believe in mitlem yegodal you're not only spirit you have an emotion tribe of being na adalla dikak yaregal na biye salcharus and betam emwodo so dewolna lik 11 12 akayno wegeta menfas inagereñallala
እንባይዛ ገባኝ የጌታ መንፈስ ይናገረኛል ብሎ ይብሉ ኪዳነን ካናቶቹ መቀደሳቸውን ተተወደ እርሻ ውስጥ የገቡትን ታሪክ ሲነግረኝ I began to cry. I was so offended. እሱ ዝም ብሎ እግዚአብሔር ይናገረኛል በቃ እኛ አንቀደስም ብለው ወደ እርሻ ውስጥ ገቡ እና እሱን ያለ እና ጌታ መንፈስ እንዲለኛል ሲል ተንበረከኩ። ከዚህ በኋላ አልኩኝ I won't be offended. እንዴት እግዚአብሔር ቸር ነው። እየሰማችሁ? I'm just trying to ህይወቴን ነው ማፈሰላችሁ ያለሁት። መሰናክል መምጣቱ አይቀርም። ኦኬ? እና አሁን የምታዩት ሰው ስንት ጊዜ አቴምፕት ሶሳይድ ነው አለ የሚሉት ነጮቹ ስንት ጊዜ ከመስመር ለመውጣት ሞክሬያለሁ። ግን እግዚአብሔር ስለፈለገኝ ቀጥያለሁ። No turning back. እየሰማችሁ ነው? This is my biography. I believe it will inspire አንዳንድ ሰዎችን ዛሬ በቃኝ ብሎ ነጩን ፎጣ ሊጥሉ የነበሩ ሰዎችን ያነሳል። አሜን። እስኪ ለእግዚአብሔር ክብር እናጨብጭባለን። ክብር ይሁን። Let's get back to the word. መሰናክል ሳይመጣ አይቀርም አለ። ይወላችሁ መሰናክል አንዳንዴ በእግዚአብሔር ላይ እንሰናከላለን። በእግዚአብሔር ላይ ጻፉት። በእግዚአብሔር ላይ ኦዛ በተቀሰፈ ጊዜ ይላል መጽሐፍ ሲናገር ዳዊትም ምንድን ነው የሚለው አማርኛችን ተሰናከለ ነው የሚለው እንግሊዘኛው he was displeased ይላል። displeased በጣም ገላጭ ቃል አይናገረውም ግን ማለት ነው displeased ማለት አሜኑ ራሱ አሜን ነገር ነው ይሁና አይነ ነገር አለ አንዳንድ ሰዎች ደስ አላላቸውም ግን ሊያሳዩ you can see ገጻቸው ላይ መጽሐፍ ሲናገር he was displeased ይላል he was excited exactly ናስ ቀሰፈው የተቀሰፈው እኮ በስርዓቱን ተከትሎ ስለሌለ ነው ከዛ ምን ያህል አመት እንዳዘገየው ታቦቱን ቦታው ላይ እንዳይገባ ጋይታችሁታል listen to me ቁም ነገር እዚህ ጋር ነው when you are offended በእግዚአብሔር ነገር ላይ ጉብኝት ይራዘማል powerful ቤቱ ሄዶ አጥንቶ ሲመጣ ለካስ ካህን ብቻ ነው ምክንያቱም ኦዛ ምን እንዳለ ሊመለከት ሲል እሱ ብቻ አይደለም እዛ ስንቶቹን ያለቁት እና sometimes we get offended on God and it's very dangerous ለዚህም መጥምቀ ዮሐንስ በጣም powerful ሰው ነው ግን ከሴቶች ደግሞ በመንግስተ ሰማያት ያደረገው የሚመስለኝ he was easily offended የሰማችሁ ነው እየሰማችሁ ነው ወይ? እህ በጣም እኮ በጣም ያለውን ሰው የኦል ኦፍ ሳደን ትንሽ ነገር እኮ ነው። እስር ቤት እንዴት አልጎበኘኝም? እንዴት ፓስተርዬ እንትናን ሰላም ሲለኝ እኔን ሃይ ፋይቭ አልሰጠኝም? ከዚህ በኋላ ቸርች ቀይራለሁ የሚል መንፈስ አለ። እሱ እኮ የስንት ሰው ችግር አንዳንድ ጊዜ ደግሞ እንደተፈጠርኩ ላይ ያየ የለም አላየም ቢጫው ከዛ ያልፋል እሱ የሚያገለግል ሰው የብዙ ሰው ችግር እያየ የለም እያየ ነው ግን የለም ከዛ እንዴት ቢንቀኝ ነው እሱ እግዚአብሔር ሰው አይደለም ትላለ sometimes we get offended በእግዚአብሔር ላይ ብዙ ምሳሌዎች ልነግራችሁ ይችላል ግን ዳዊት was displeased ይላል sorry displeased ደስተኛ offended ሆነ እና ለዚህ ነው መጽሐፍ ቅዱስ በእኔ የማይሰናከል ብፁ ነው ይላል Who's blessed? ማን ነው የተባረከው? በእኔ የማይሰናከል በእግዚአብሔር ላይ የተሰናከሉ ሰዎች ወይ ይዘገያሉ ወይ ባጭሩ ይቀጫሉ ወይ ደግሞ በብቃት አይጨርሱም ሶስት ነገሮች ተናገረ ያለው ላስተምር ብዙ ሰዎች ከመስመር ይወጡት because they are offended በእግዚአብሔር ላይ ጊዜ ስለሌለኝ እሱን ልተው ሌላው አንዳንዶቹ መንፈስ ቅዱስን ኦፌንድ ያደርጋሉ that's a very dangerous territory grieved ያደርጋሉ 429 ኤፌሶን ላይ በቤዛ ቀኝ ታተማችሁበትን ቅዱስን የእግዚአብሔር መንፈስ አታ don't displease him don't grieve him he is a person which means መንፈስ ቅዱስ ጋር መፍሰስ ካልቻልክ you will be displeased and you will be dysfunctional ይማሰራ ይማጠቅም ትሆናለህ ባጭሩ መንፈስ የሌላቸው ይላል ያዕቆብ ላይ ነው አይደል
እግዚአብሔር ይጠብቀ መንፈስ የሌለህ አገልጋይ ከመትሆን ይወል ዝም ብለ ጫማ ሰፊ ወይ ደግሞ የሆነ ነገር በቃ የፈለከው ምን ልበል በቃ የፈለከው ምን ልበል ድንኳን ምንም ሰፊ የፈለከው ብትሆን ይሻላል እኔ ሪታየር ማደርገው በእድሜ አንጻር ሳይሆን ከኔ ላይ መንፈስ ከሌለ ኦልሬዲ ሪታየር ሆኛል አንዳንድ ሰዎች መድረክ ላይ ናቸው ግን ዳር ሪታየር በቃ ጥሩ ተወጥቷል እኮ ዝም ብለው ነው የሚለዘዙት መፍዘዝ መለዘዝ እየሰማችሁ ነው so when you መንፈስ ጋር ያለን ነገር ወሳኝ ነው እዛ ላይ አይደለም ነገር አንዳንድ ጊዜ በሰዎች እንሰናከላለን በዚህ ላይ ትንሽ መናጋ ስለምፈልግ ነው ሰፊ ሐሳብ ነው ብያቸዋለሁ ሰዎች ዛሬ ከሰዎች ጋር ስላለን ነገር ነው የምአወራው እሺ እሺ ፈጠን ብለን ትንሽ ክፍሎችን ላንብብላችሁ ከኔ ጋር ናችሁ በጣም ፈጠን በሉ ፊልጵስዩስ ምዕራፍ 1 ቁጥር 9 አማርኛ አነባለሁ በእንግሊዝኛ አነባለሁ ፈጠን ብዬ አዩ ወዝሚ ሳላስ ብል ቀጥራል ትንሽ እሺ ፊልጵስዩስ ምዕራፍ 1 ቁጥር 9 ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ ከሚገኝ የጽድቅ ፍሬ ሙላባችሁ ለክርስቶስ ቀን ተዘጋጃችሁ እየተዘጋጃችሁ ቀኖች ቀኖችና አለነውር ላይ አስመሩበት አለነውር አስመሩበት አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ተወዱ ዘንድ ፍቅራችሁ በእውቀትና በማስተዋሉ ከፊት ይልቅ ያደገ እንዲበዛ ይህን እንጸልያለሁ እንጸልየው እስከ ክርስቶስ ምጻደ ባይ ዘ ወይ በሰማይ መሰናከል የለም በምድር ነው አለ መሰናከል ለ3 ሳምንት መሆን የለበት ማናንዱ ለ3 ሳምንት በቃ ድንቅ ይሆናል በአራተኛው ላይ እናሳበታል ለሁለት ወር በጣም ድንቅ ነው በቃ ምንም ብታደርገው በአምስተኛው ወር ላይ ይነሳበታል that you may approve things that are excellent which you have it that you may be sincere which you have it I'm sincere and excellent but እስኪ ሁላችሁ አማርኛችን አልገለጸውም ግዘኛ without offense till the day of Christ wow sincere ሆኖ excellence ሆኖ አለ the same level of mention it without offense ያለ መሰናከል ሳትሰናከሉ ምክንያቱም በብቃት መጨረስ ካለበት brother መሰናከል የለበት ከተሰናከልክ አይሆንም ምክንያቱም መጥሞ ይቃርንስ ያንየው ምን አለው እንዴ አንተ ነህ እሱ ነው ብሎ ሁላ አንዳንድ መሰናከልኩ ያስከዳል የእግዚአብሔር ሰው ነው ብለስ ጨርስ ስትሰናከል የዚህ ሀገር ሰው ነው ተላለ መጨረሻ እየሰማችሁ ነው በጣም ላይ ይሰክሉ ለከ ሲሰናከሉ እሱም ብሎ ደማ አውቆ የለም እንዴ እህቶቹ ከኛ ዘንድ አይደሉም እንዴ አብሮ አይደል የካካ ተጫወተው የእንትን ሰፈር የሰፈር ጫዋታ ያመጣባል ጭራሽኮ ባንታን ነው እንትን ኮኑ ፕሮስፐር ያደረገው ከዜሮ ወደ ስንት ገብቶ ልክ ኦፌንስ ነቋቋለ ይላል ምክንያቱም ወደ ታቦቱ መመልከት ነው ኦፌንስ ዩ ኖ what is there ምንድነው እዛ ውስጥ ያለው is the human you know ልክ የሚል መንፈስ አለ ምን ያደርግላል የእግዚአብሔር ሰዎች ፍጹሞች አይደሉም ብዙ አስገዘዛላችሁ I just want to be honest with you. What makes them different is the call that is upon them. Skill Xavier Kabuna Chavachavala. Chigiru, as in Mata Betasamun Mutfelgo. Betasabai Kabal. Yegaza Ogonochumna Ragaro. Betasabkona Minim Prosperatar, Lila Sofal, Betasamun. Yokolo Guarding Afalgumi Metal. Nah, the anointing will never function. Pastor Ye, below. You will never receive. Yes, I'm not, you know. Yes. Without offense, skamachi, geta, skimata. Johannes ko bat kinkilne jammaru. Bafusuman na kam yari tak dara dara kuru. Ratau wa ratau yitawam. All of a sudden, a survey si karachumut bita bakelim. So you are ganant yaswa tal, manilal. Ka media tafa. Takotantaro, wow, nabaka. Gerto achan. ተቆጣጣረው ነገር ብሎ ከዛ ሰዎች ላከና ግን ምትመጣው አንተ ነው ወይስ ሌላ አንተ በቃ
አፈዝ አደን ግዝ ውስጥ ያስገባ ወይ ነው አውፊን ለምትናገር ሙላ አጣቀም you just cursed something ትረግማለ ማትለው ነገር የለምና ትንጨረጨራለ በቃ ኮፊ ቤት ውስጥም ምንም ውስጥም ምግብ ቤት ውስጥም ትወራጫለ እንደ ጨረባ ወፍ ትጮአለ ግን ምንም አታመጣም የሰማችሁ yes አደገኛ ነገር ነው በብቃት እንዳጨርስ ያረጋል ነው መልእኮ ነው ቆቁም ነገር ነው ነገር እና ምን አለ አንተ ማለት ከዛ ጌታ ደግሞ በጣም ይለይለት የሚል ይመስላል እኔ ብሆን ወይ ተሰናከለብኝ ብዬ እቺ አጋንንቱን አስረያለሁ ብዬ ሄጄ ነበር መጠይቀው ነገሩት አለ አጋንንት ይወጣሉ ድዋን ይፈወሳሉ ማልባን ያሶ በተሰናከልም እኔ አልቀጥላለሁ በእኔ የማይሰናከል ብዙ ነው አለ Nothing will stop me. Yes, I'm watching you. So, Jesus is coming at us without offense. You are all perfect. She. Okay? Because you are not perfect. She. Mazmur 119. Quotar 165. She. ህግን ለሚወዱ ብዙ ሰላም ነው እንቅፋትም የለባቸውም ይላል እስኪ ቃልህን በሉ እስኪ ለሚወዱ ብዙ ሰላም ነው እንቅፋትም የለባቸውም እንቅፋትም ሃሌሉያ የለባቸውም ይኸውልህ በዘለመድ እንቅፋትን አትዘለው ቸርች በመምጣት if you play church it will never save you from being offended ቤተክርስቲያን ቤተክርስቲያን ከተጫወት አስቸጋሪ ነው የሚሆነው መጽሐፍ የሚናገረው ህጉን ለሚወዱ እስኪ ህጉን ለሚወዱ በሉላቸው ምን የላቸው ብዙ ሰላም ነው ያላቸው ይላል ሰላምና ኦፌንስ አብሮ የሚሄድ ነገር አይደለም ኢፍ ዩ አር ኦፌንድ ዩ ዶንት ሃቭ ፒስ ስለዚህ የእግዚአብሔርን ቃል ምናምን ከሆነ ከተመሰረተን ዊ ዶንት ጌት ኦፌንድድ መዝሙር ብቻ ከሆነ ወይም ደግሞ ጡዘት ብቻ ከሆነ ወይም ደግሞ ንዝረት ብቻ መንፈራገጥ ብቻ ብቻ ነው ያልኩት አያስፈልግም አላልኩ ማለት ብቻ አያስቀጥለን ህጉን ለሚወዱ ብዙ ሰላም አላቸው ምን የላቸውም ይላል ዋው እንቅፋት የለባቸውም ይላል listen to me በመጀመሪያ የተሰናከለ ሰው በሰላም አይኖርም ከጎረቤቱ ከሚስቱ ከራሱ ከሁሉም ጋር ይጣላል ሁለተኛ ሚሰናከል ሰው የእግዚአብሔር ቅባት በላዩ ላይ እንዳይቆይ ያደርጋል። አየው ዝሚ ጊዜ የለኝ ደስታው ይነጠቃል። ሌላው ቃሉ ራሱ ይወሰድበታል በማርቆስ 4 ላይ በቃሉ ምክንያት መከራ ሲመጣ እንግዲህኛ when they become offended offense known የሰማን አሁን ዛሬ የሰማችሁት ቃል ስለ offense ሰምታችሁ ልትፈተናከል ይችላል። ግን በቃሉ ምክንያት ይመጣባል ስለ ፕሮስፔሪቲ ሰምተ ድህነት ሊያንኳኳብ ይችላል ስለ ሂሊንግ ሰምተ የሆነ ነገር ሊቀስፍ ይችላል ቴስት ነው ገብቷችኋል ማለፍ ያንተ ፋንታ ነው አይ ዊዝ ሚ ከኔ ጋር ናችሁ ወይ ስለዚህ እንቅፋት የለባቸውም they don't get offended ነው የሚለው እና ጌታ ኢየሱስ ክርስቶስ መሰናከል ሳይመጣ አይቀርም ግን ተጠንቀቁ በኋላ መሰናከል የሚለው ቃል ልክ ስካንሎ ይለዋል የግሪኩ ቃል ምን ማለት ነው ወጥመድ ማለት ነው ልክ እንስሳትን ለማጥመድ የሚደረገው ጉድጓድ ምናምን ሳይሆን አይታችሁ ከሆነ የሚሸት ነገር ወይ አይት ከሆነች ኦቾሎኒ ወይም ቺዝ ያረጉባታል ምክንያቱም ራሱ ወጥመዱ በራሱ የሚሰራው ነገር አለ የሚስብ ነገር ያስፈልጋል ገብቷችኋል ቤት የሚባል ስካንደል የሚባለው ነገር እሱ ነው ወጥመዱ ሳይሆን ያቺ የምትሸተዋ ነገር የምታታልለዋ ነገር ገብቷችኋል እያረገች የምታደርግ ነገር ኦፌንስ ማለት ያ ነው እና ሳታስቡ ነው ማንም ሰው ልሰናከል ነው እንዳልሰናከል ብሎ የሚሰናከል የለም ድንገት እየሄደ ቡም ድንገት እያገለገለ በቃኝ ይላል ድንገት የኔ ቆንጆ የኔ ማር እያለ ከዛ የኔ ሬት ሊል ይችላል አንቺን ያገባው ቀን ከሆነ አንድ አይነት ሰው አልሆንኩም ካለ በኋላ ይኸው ፀጉሬን በላሽው ሊል ይችላል ድንገት ነው እስኪ ድንገት በሉላችሁ አስቦ የሚሰናከል የለም ድንገት ነው መሰናከል ለዛ ነው ምግብ አገኘው ሲል ድንገት ጉድጓድ ውስጥ ነው አይጣም ቀጨም ያረጋታል በቃ እንደዚህ ነው ላችሁ ፈልጌ ነው
Are you with me? Yes. Praise the Lord. Amen. Na የእግዚአብሔር ነገር እንድትቀበሉ ያደርጋችኋል። የእግዚአብሔርን ቅባት እንድትቀበሉ ያደርጋችኋል። ርቀናት ይሉ ያደርጋችኋል። Praise God. ስለዚህ ኢየሱስ ክርስቶስ የኛ መምጣቱ አይቀርም አለባቸው በኋላ ይሄ ከባድ ነው። አረሳም በሉስኪ ይቅርታ ግን አደርጋለሁ። ቅርታ ማድረግን መታቀየውል ይወል መንገድ መቀየር ስታቆም ነው። እዛ ጋር አየው እንዳላየው እንዳላየው ሄደ ከሌላ ጋር ተጋጭ አይደለም ያፋጫል ራስዎ አላየው። ምክንያቱም አለመርሳት ብቻ አይደለም ይቅርታ አላደረክም። ማልቪኒያ when you let go እሱ እንዳላየ ሲሆን እቺ አልሰማከ እንደውን ምን ደና ነው ይብለ አርገ ሀክ ሰተው ስትሄድ ድራሹ ይጣፋል። አሸናፊ ነህ ማለት ነው። እየነዳ እንዳላየ ስትሄድ ትላተማል ሄደ። እና I decided እኔ አልኩኝ አይኑን የማላየው ሰው መኖር የለበትም። ስጋ ተገበያለው ነው ሀልባሽ ቲክራቫል ያራባሃዲ አላህ ይሶባጅ ማ እስኪ እኔ አይኑን ያየው አው ጌታ ይመስገን አለለም ገብቷቸዋል። when you get offended eye contact እኮ የለም ትላለ ግን አይነ ሽውርር ብሏል። እውነተኛ ሳቅ ግን አይን ራሱ ይስቃል። glory to the lord glory to the lord ስስቅ አይነ ሪል ስማይል ያ ነው ማልቪሽ ክሮቫ ኒንታ ትላለ በቃ መስኮት ነው አየ ንጹህ ነኝ ያልከው ነው። praise the lord ትለዋለ ገብቷቸዋል። አዎ ጌታዬ አንተ አልተውክምም ደግሞ ይቅርጥም በቃ ችግሩ ተሸናፊ ነህ ገብታችኋል። እና ጌታዬን ሲሉት ይቅርታ ማድረግ አይቻልም ደጋግሞ ከባድ ነው አለ። እና አይዲሳይድ ምን አልኩኝ ጌታን ከዚህ በኋላ አልኩኝ የሚያሰናክሉት ማስቆም ስለማልችል ሜሮ መቆም አለበት አልኩኝ። እና ምን አልኩኝ መንገድ የሚያስቀይረኝ ከዛ አይኑን ማላየው ሰው መኖር የለበትም። ስልኩን ጊዜን የሚበላኝ ካልሆነ በስተቀር ማላነሳው መኖር የለበትም። አንዳንድ ስልኮችን አላነሳ ምክንያቱም ጊዜን ይበላሉ። የእግዚአብሔር ሰው ነኝ ብዬ ጭርር ስለ ለቫሽ ተክራቡ ማለት አለብኝ ማንበብ አለብኝ መጸለይ አለብኝ ገብቷል። አንዳንዱ ይወለ ጥርሰን የፋክ ደውሎ ሳታነሳት ቀር የሚሰናከላል እንዴ እንዴ ነው ነገር አታት ነው። ከዛ ደግሞ ደውል አልተመቸኝም ስትለው ይላል። እና ለአንዳንዱ ጭርሴን እየፋኩ ነበር ነው የምለው። ካልሆነ አይለቅማ እንደምን ናቀኝ ይላል። ቅድም ዙሪት ውስጥ ነው ያለው እንዴት ናቀኝ ይላል። ገብቷቸዋል። ኦፌንስ የሆነ ሰው ነው የተሰናቀ እና አይ ዲሳይድ ከፈለገ እሱ መንገድ ይቀይራል፣ ከፈለገ እሱ ስልክ ይቀይራል። ስንቶቻቸውን ስልክ ይቀይር እኔ የውላቸው አትራ ምናምን አመት ስልክን አልቀጠ አይ ካልፈለኩ አልሰጠውም ቴ ካልፈለኩ አላነሳም። ለምን እቀይራለሁ? እሱ ይቀይር መንገድ ያልቀይርም። አም ሶሊድ ይሄ ነፃ ያወጣሉ። እስኪ አንድ ጮክ ሆነ እውነትን ታውቃላችሁ በሉ። እውነትን ምን ያደርጋቸዋል? ዊሽ ሃፍ ታይም እውነትን ታውቃላችሁ በሉ እስኪ። እውነት ምን ያደርግሃል? ያው ዝም ብሎ ግን አርነት አይደለም። ያው አንዳንድ መድኃኒቶች አሉ ያሽርሃል ይሏል አለ ይገላግልሃል የሚለው እና አንድ አስተማሪ ነበረችኝ ኮል የምትባል እና you shall know the truth the truth shall hurt you and set you free ትላለች ሁሌ። እውነትን ታውቃላችሁ ብላ አጥቃ እውነት ይጎዳቸዋል ትላለች። በኢየሱስ ስም ይልኳለሁ ከዛ ነፃ ያወጣሃል። ለስላሴ አይደለም እውነት ቢላህ ነው። አጥንትና ቅልጥምን መንፈስና ነፍስን ሐሳብን ሁሉ ይለያል። ሻሎ አይደለም ትሩዝ ኢዝ ሶሊድ በትኛውም ስፍራ የሚሰራ ነው። አዩ ዊዝ ሚ? ኤስ አሬ ጊዜ ስለሌለኝ ስለ ሾላው አልነግራችሁም። ጊዜ ስለሌለኝ እየሰማችሁ ነው። ህጉን ነው የሚወዱ በልስኪ ብዙ ሰላም አላቸው።
ቀጥሎ ምን ነው ራሱ ደስ ይላል እስኪ ወደ አጥብቆስ ወሉስኪ በቃ አንኑ እንጂን ቁቅ ላይ ነው ያለው ዛሬ በጣም ነው ወዳጁ የእግዚአብሔር ቃል ነው ጌታ ከሰጠን ከተራለ እሺ ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ጸልዩ እግዚአብሔር አምላክ ሆይ በጌታ በኢየሱስም ወደ አንተ መጣን ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁ በዚህ ሰዓትም ጌታዬ እንደሆነ አውጃለሁ እግዚአብሔር አባት ሆይ ልጅ ስላደረከኝ አመሰግናለሁ በኢየሱስም አሜን ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አለዎት ወደ እግዚአብሔር ቤተሰብ ተቀላቅለዋል ለመንፈሳዊ ህይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል